የብዙሃን እናት መደጋዬም ምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መደጋዬም ምንላት እማማ ናትና ሀገሬን አትንኳት። ባድዋ በማይጨው ጀግኖች ሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያዬ ምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያዬ ምንላት እማማ ናትና ሀገሬን አትንኳት። ስራይ ደረስ ወንዱ በሮም የቆመላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬን አትንኳት። የብዙሃን እናት መጠጊያዬ ምንላት እማማ ናትና ኢትዮጵያን አትንኳት። የብዙሃን እናት ኢትዮጵያ መጠጊያዬ ምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ አትንኳት።
እያበላሽ እያጠጣሽ ያሳደግሽ በእናትነት እያለበስሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር ደሜ ይፍሰስልሽ ይከስከስ አጥንቴ ስጋዬ ይጨፍጨፍ ይሰዋ ሕይወቴ አልሳሳም ላካሌ እጅግሬ ይቆረጥ ያንቺን ክፉ ከማይ ልቃጠል በረመድ እያበላሽ እያጠጣሽ ያሳደግሽ በእናትነት እያለበስሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር ደስታሽን ወድጄ አልጠላም ችግርሽን እጋፈጠዋለሁ ጭንቅ መከራሽን ከአገር የበለጠ አልወድም ራሴን አሳልፌ ላንቺ እሰጣለሁ ነፍሴን እያበላሽ እያጠጣሽ ያሳደግሽ በእናትነት እያለበስሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር መደፈርሽን ከማይ በጠላት አገሬ ይሰረዝ ካለም ላይ ይብቃ መፈጠሬ ስላንቺ ምሞተው ለነፍሴ ማልሳሳው አለብኝ ውለታሽ መቼም የማረሳው እያበላሽ እያጠጣሽ ያሳደግሽ በእናትነት እያለበስሽ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር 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 የብዙሃን እናት መጠጊያ የምንላት
እማማ ናትና ሀገሬ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን ባድዋ በማይጨው ጀግኖች ሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን ስራይ ደረስ ወንዱ በሮም የቆመላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቁር አፍሪካዊት ሀገሬ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ላይቭ ፕሮግራም ነው። ፕሮግራማችንን አሁን ጀምረናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ።
ተመልካቾቻችን ወደ ፕሮግራማችን ተመልሰናል። ፕሮግራማችንን አሁን ጀምረናል። ዛሬ የተለያዩ እንግዶችን ጋብዣለሁ። በመጀመሪያ ይዤላችሁ የምቀርበው ስመጥሩን ገጣሚና ደራሲ አቶ ቴዎድሮስ አበበን ነው። ከአቶ ቴዎድሮስ አበበ ጋራ በወቅታዊ ሀገራችን ጉዳይ ዙሪያ ትንሽ እንወያያለን እና አሁን በእናንተ በተከበራችሁ ተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን የስራ ባልደረቦቼ ስም አቶ ቴዎድሮስ አበበ እንደተለመደው ወደ ጌራ ሾው ቁም ነገሩን ይዞ ብቅ ስላለልን ከልብ እያመሰገንኩ አቶ ቴዎድሮስ እንኳን ደህና መጣህ እላለሁ። እንኳን ደህና ቆያችሁ ጌራ። አመሰግናለሁ። እግዚአብሔር ይስጥልኝ። እሺ አቶ ቴዎድሮስ እንግዲህ አሁንም በድጋሚ በጣም ነው እሱም አመሰግነው። እስኪ ወደ ሌላዎቹ ጉዳዮች ከመግባታችን በፊት በአሁኑ ሰዓት እንግዲህ ያለውን ጉዳይ ሀገራችንን በመላው ዓለም የሚገኙ ኢትዮጵያውያኖችን እያስጨነቀ ይገኛል። ሁላችንም በቅርብ የምንከታተለው ጉዳይ ነው እና በዚህ ዙሪያ እንዳው የግል እይታህ ምን ይመስላል? አመሰግናለሁ ጌራ። እንግዲህ ሁሉም ኢትዮጵያዊ በዚህ ወቅት የሚያስበውና የሚጨነቅበት ጉዳይ በአንደኛ ደረጃ የሀገራችን የኢትዮጵያ ጉዳይ ነው። አንተ እንደጠቀስከው እዚህ አስከፊ ደረጃ ላይ ያደረሰን ምክንያት ደግሞ ሁላችንም እናውቀዋለን እና ከባድ ጊዜ ነው በእውነት። ኢቨን አንዳንድ ሰዎችም እንደው የወደፊቱን ቶታሊ አጨልመው የማየትም ሁኔታ ይታያል። ነገር ግን እንደዛ እንደማይሆን ደግሞ እምነት ሊኖረን ይገባል። ኢትዮጵያ እንደምታውቀው ጌራ በየወቅቱ በታሪኳ ውስጥ ኢንፋክት እንደው ከታሪክም እንደምንማረው ከዚህም በባሰ ደረጃ የተፈተነች ሀገር ነች እና ዛሬ እኛ ኢትዮጵያውያንን ለማለት የምንችለውና በእውነት በሙሉ ልብ የምንናገረው እነዛን ጊዜያት ያለፉ ጠንካራ ኢትዮጵያውያን ስለነበሩ ነው እና እኛም የወደፊት ትውልድ ኢትዮጵያን እንዲያውቅና እንዲረከብ እንዲሁም ደግሞ በነፃነቷ የኮራች ሀገር ሆና እንድትቀጥል ለማድረግ ተስፋችንና እምነታችን ጠንካራ መሆን አለበት። ብዙ የሚያሳዝን ነገር እናያለን። በዛች ምድር ላይ ሪሊ ሊደረጉ የማይገቡ ወይም ተደርጎ የማያውቁ አይነት የክፋት ስራዎችን እያየን እየሰማን ነው። ይሄ በሁሉም ሰው ሕሊና ላይ ትልቅ ጫና እንዳለው ሁላችንም እናውቃለን። ግን ደግሞ ያ በጠቅላላው ተስፋ ሊያስቆርጠንም አይገባም እና ይህን ሁሉ ከባድ ጊዜ ይህንን አስቀያሚ ሁኔታ እንደምናልፈው እምነት አለኝ። ኢትዮጵያውያን ማድረግ የሚኖርብን እንደ ሁልጊዜው እንደዚህ አይነት ክፉ ጊዜ ሲያጋጥመን አንድ ላይ መቆም ነው። ልዩነቶችን አቻችሎ አንድ ላይ መነሳት ነው። ሪሊ በሁሉም አንጸባራቂ ድሎቻችን ያየነውም ያንን ነው፣ አድዋን ጨምሮ ማለት ነው እና ኢትዮጵያውያን በአንድነት የምንቆምበት የምንጠነክርበት የበለጠ የምንጠነክርበት እና በመልካም አመለካከት ሪሊ ጊዜው የሚያስጨንቀው ጊዜ ለታናነሾቻችን ለልጆችም እየደረሰ ነው እና እነሱ ደግሞ እንዴት አድርገን ይህን ጊዜ እንደምንወጣው እየተመለከቱ ነው። ታሪክም ይመዘግባል ይሄንን ነገር እና ከዛ በላይ ካለው ከዛኛው ሳይድ ኢቭን ከሚያደርገው ክፉ ከሚያደርገው ጎራ ከፍ ብለን ደግሞ መነሳት መቻል አለብን። የምናደርገውም ጥረትና ትግል የምናደርገው ማንኛውም አስተዋጽኦ በዛ ላይ የተመሰረተ ኢትዮጵያን ወደፊት የሚያሻግርና ኢትዮጵያዊነትን የሚያጠናክር መሆን ይኖርበታል እና ጊዜው ከባድ ቢሆንም እናልፈዋለን የሚል እምነት አለኝ እና እንድንበረታ በእውነት ሀዘኑ ከባድ ነው በእውነት ሁላችንም የሚሰማ ግን ከዛ በላይ ሆነን መቆም እንዳለብን ይሰማኛል እና አይ ቲንክ አብዛኛው ኢትዮጵያዊ ያን እንደሚያደርግ አምናለሁ። ትክክል ነው። አቶ ቴዎድሮስ እንደሚታወቀው ኢትዮጵያ ሀገራችን ብዙ ፈተናዎችን ካሁን ቀደም አልፋለች። አንተም አሁን እንደጠቀስከው ያሁኑ ግን ደግሞ ትንሽ ከበድ ያለና ለየት ያለ ነው።
በዚህም ሁኔታ እንግዲህ የተለያዩ ኢንተርናሽናል ኮሚኒቲዎች እና የውጭ ሚዲያዎች እንዲሁም የዚህ ሀገር በአሁኑ ወቅት ያለው አስተዳደርም ትንሽ ወገናዊነት ትንሽ ሳይሆን በሚገባ ወገናዊነት በማሳየት ላይ ይገኛሉ። በዛ ዙሪያስ ያለ እይታ ምን ይመስላል? እሱ በጣም ይገርማልም በአንድ በኩል፣ በሌላ በኩል ደግሞ በእውነት ለ27 ዓመት ኢትዮጵያን በዘር እየከፋፈለ ኢትዮጵያን እያዳከመ አንድነቷን ለመበታተን ጥረት ያደረገ መንግስት በመንግስት ስም የተቀመጠ ኃይል ነበር። ያ ኃይል ለ27 ዓመት ብዙ የሀገር ምዝበራ ሲያካሂድ ነበረ። አንዱም ደግሞ የሀገር ምዝበራው ያ ሁሉ የተደረገው ነገር ሁሉ አንድም ጓደኝነትን ወይም አላያንስስ ለመፍጠር ነው የዋለው። የውጭው ዓለም አብዛኛውን ኢንፍሉዌንስ ለመግዛት ብዙ ጥረት እንዳደረገ እናውቃለን። እና በዛን ጊዜ የተፈጠረው ያ ወዳጅነት አሁንም ድረስ ያው እንግዲህ እንደዚህ በአይናችን የምንመለከተው እጅግ ብዙ አጸያፊ ወንጀል እያየንም ያ ወዳጅነት እንዲቀጥል ጥረት እየተደረገ መሆኑን እናያለን። እና በመንግስታትም ደረጃ ሆነ በዓለም አቀፉ የመገናኛ ማዕከላት ውስጥ ይህ የኢትዮጵያን አቤቱታ ያለመስማት ነገር እየታየ ነው። ልክ ጣሊያን ሁለተኛ ጊዜ ኢትዮጵያን እንደወረረ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በጄኔቫ ተገኝተው የዓለምን ህዝብ እና የዓለምን መንግስታት የተማጸኑበት ሁኔታ አሁን እያየነው ነው። ሲያስጠነቅቋቸው ነበር ዓለማቱን። ንግግራቸውንም እንደውም ሲጨርሱ እግዚአብሔርና ታሪክ ዛሬ የምታደርጉትን ዛሬ የምትፈርዱትን ያስታውሳሉ ብለዋቸው ነው ንግግራቸውን የጨረሱትና ልክ ዛሬም የምናየው ይሄንን ነው። ዓለም ኢትዮጵያ በተጨነቀችበት ሰዓት ከወንጀለኛው ጎን ለመቆም የመረጠ ይመስላል። ግን ይሄም ተስፋ ሊያስቆርጠን አይገባም። በተሻለ መጠን እንደለመድነው እንደምናውቀው በኢትዮጵያዊ ጽናት እና በኢትዮጵያ አንድነት ይህን ሁሉ መመከት መቻል እንችላለን። ምክንያቱም እውነት እና ሀቅ ይዘናልና የዛኛው በወንጀልና በውሸት በክፋት የተሞላው ኃይል በምንም መመዘኛ ኢትዮጵያን ለማሸነፍ አይችልም እና የምንችለው ሁሉ ጥረት ማድረግ አለብን። እኔም በዚህ ረገድ ኢንፋክት ዛሬ የታተመ የዛሬው የዋሽንግተን ፖስት የጻፍኩት አጭር ደብዳቤ ታትሟል። ዛሬ ኦንላይን ከትላንት ማታ ጀምሮ ኦንላይን አቬይላብል ነው። ግን ይህንኑ አይተው ይሆናል ጌራ እና ይህንኑ በተለይ የወያኔን ርኩስ ሴራ በተመለከተና አሜሪካ የምታደርገው ነገር ወይ ሌላው ምዕራቡ ዓለም የሚያደርገው ነገር ትክክል እንዳልሆነ የሚያሳስብ አጭር ደብዳቤን የጻፍኩት እና ዛሬ ታትሟል። እና እንደዚህ በምንችለው አቅም ለኢትዮጵያና ለወገኖቻችን ድምጻችን የማሰማት ኃላፊነት አለብን ብዬ አስባለሁ። በጣም ትክክል ነው አቶ ቴድሮስ። የጻፍከውን ለዋሽንግተን ፖስት የማንበብ አጋጣሚ አግኝቻለሁ እና እዛ ላይ እንደውም moral obligation to condemn the crisis emerging in Ethiopia ይላል ታይትሉ። ያለውን እውነታና ፋክት ምድር ላይ ያለውን እውነታ መገንዘብ ያልቻሉበት ምክንያትስ ምንድነው ብለህ ታስባለህ? ኢንተርናሽናል ኮሚኒቲ ወይም ደግሞ ከረንት አድሚኒስትሬሽን እዚህ ሀገር ያለው ይገርማል ጌራ። አንዴ ጆርጅ ዋሽንግተን ዩኒቨርሲቲ ያደረገው የፓነል ውይይት ነበረ። 3 ሰዎች ተጋብዘን ነበርና ሁለቱ ዓለም አቀፍ ኦርጋናይዜሽንስ የሚባሉ ወይም ደግሞ እንደ ቲንክ ታንክ አይነት ኦርጋናይዜሽኖች ናቸውና የነበረው ከሁለቱ ይወጣ የነበረው ቃል በጣም ያስገርመኝ ነበረ እና ምንድነው የተረዳሁት ከአጌንስት ኢትዮጵያ ለኢትዮጵያ ያላቸውን ጥላቻ ታየዋለህ እና
የተረዳሁት ነገር እነዚህ የውጭ ሰዎች በተለያዩ ኃይሎች ተገዝተዋል ጸረ ኢትዮጵያ በሆኑ ኃይሎች ግን ያው ኢትዮጵያ ውስጥ አሁን የሚንቀሳቀሱ አሉ እናውቃቸዋልና በእነዚህ ሰዎች የተጋቱት ብዙ ውሸት አለ ብዙ ውሸት ይነገራል ኢትዮጵያ ውስጥ ንጹሃን እየተጨፈጨፉ ነገር ግን ልክ ለንጹሃን መጨፍጨፍ ምንም ነገር ሳይሰማቸው እነዚህ ፈረንጆች የሚያስቡት ሌላ ወደ ሴማንቲክስ ይገባሉ ወደ ሌላ የቃላት ትርጉም ውስጥ ይገባሉ ለህዝቡ ለሚያለቅሱት ህፃናት ለእናቶች ግድ የላቸው ያንን ያየሁት እዛ ፓነል ዲስከሽን ላይ እና ለራሴ ኢትዮጵያውያን ብዙ የቤት ስራ አለብን ሌላው ኢትዮጵያን ለማፍረስ የሚሯሯጠው ልገንጠል የሚለው ኃይል ብዙ ስራ እየሰራ ነው እኛ ገና ኢትዮጵያውያን የፒአርን ጥቅም ገና በደንብ አልተረዳነውም ወይም ደግሞ ተረድተነውም ከሆነ በትክክል እየተጠቀምንበትም አይደለም ግን ሌላው ውሸት ይዞ እየበለጠን ነው እና ይሄንን ሪሊ እናስብበት ይገባል በምንችለው አቅም ኢትዮጵያን ታሪካችን ምን ያህል ልዩ እንደሆነ ሪሊ ያለን ካራክተር የሚያንጸባርቅ ያለን ኢትዮጵያዊ ካራክተር ያለን ኢትዮጵያዊ ጽናት ማንነት ያለን ኢትዮጵያዊ ማንነት የሚያንጸባርቁ ጽሁፎችን እና ፕሮዳክሽንስ ማውጣት መቻል አለብን ምክንያቱም እንደምታውቀው ጌራ የኢንፎርሜሽን የጦርነት ነው ያለው እና ናሬቲቭን ወይ ታሪኩን እንደው በደንብ አድርጎ የሚያቀርበው ሰው ነው የሚታመነው እምነቱ ወይ እውነቱ አይደለም ብዙ ጊዜ የሚመዘነው እና በዛ ብዙ ስራዎች ሰርተዋል ወያኔ መሆኑ ሌሎች ተገንጣይነን የሚሉ ቡድኖች እና እነዚህን ሰዎች ይዘዋቸዋል በጥቅምም ይሁን በምንም እና ሌላው ኢትዮጵያዊ ከኢትዮጵያ በቀር ምንም የማያውቀው ሌላውን ሄዶ በዘር ያልጎዳው ኢትዮጵያዊ እየተጎዳ ነው ይህንን እንግዲህ አይተነዋል in the past few years ምን ያህል ህዝብ እንደተጨፈጨፈ እናውቃለን አይተናል ግን ለነዛ የሚደርስ የሚናገር የለም ግን ሌላው ለጨፍጫፊው ወገን ግን የሚቆም ብዙ ፈረንጅ አለ እስናት ፈረንጅ ደገፈኝ አልደገፈኝ ማለት ሳይሆን ነገር ግን ተጨባጭ የሆነ ውጤት ለማምጣት ብዙውን ጊዜ እንደዚህ አይነት ድጋፎችን ማግኘት መቻል አለብን እና በተቻለ መጠን የራሳችንን ማንነት ታሪክ ካራክተር ባለወጠ መንገድ ራሳችን ማቅረብ መቻል አለብን በምንችለው አጋጣሚ እና ይሄ ነው መልእክቴ ጌራ ትክክል ብለሃል አቶ ቴድሮስ እንግዲህ ብዙ ይጠበቅብናል ብለሃል ከሚጠበቁብን ነገሮች ደግሞ አንዳንዶቹን እስኪ ከመነጋገራችን በፊት መቼም አንተ በኢትዮጵያ ዙሪያ ብዕርህ ሁሉ ጊዜ ጠንካራ ነውና አንተን ደግሞ ወደ ፕሮግራም ያምጥቼ ከስንኞች መካከል ትንሽ ሳታሰማን መልቀቅ አልፈልግምና እንደው እንዲሁ አንድ ልታጋራን የምትችለው እስቲ ግጥም ካለ በዚህ ዙሪያ ሞልቷል ጌራ ምን ችግር አለ ኦኬ ፕሊዝ ቋንቋዬ ግጥም ብዙ ጊዜ ደስ ይለኛል ግጥም በተለይ እንዳልከው አሳዛኝ ጊዜ ላይ ነው ሲከፋ ነው ምን ሲል ነው ኢትዮጵያውያን ሀብታም ነን የስነ ጽሁፍ የስነ ግጥም ሀብታም ነን በቃ ተፈጥሯችን ከግጥም ጋር የተያያዘ አይደለም ታውቀው ኢቭን ስንለምን እንኳን በግጥም ነውና ግጥም ባህላችን ነው ማንነታችን ነው ስሜታችን የምንገልጽበት ነውና ስለ ኢትዮጵያ ለውድ እናት ሀገር ከገጠምኩት በቅርብ ከገጠምኩት ውስጥ አጭር አንድ 6 ስንኞች ብቻ መደምደሚያ ስንኞቹን ላንብብላችሁ ፕሊዝ ሐዘንሽ ይወገድ ደስታሽን ያብዛው ሰላም ይንገስብሽ አንድነትሽን ያጽናው በልጆችሽ ፍቅር ደምቀሽ አብቢልን ሰንደቅሽ ከፍ ይበል ድል በድል ሁኚልን ክብርሽ ይንሰራፋ ይለምልም ተስፋሽም ኢትዮጵያ እናት ሀገር አምላክ አይተውሽም አምላክ አይተውሽም ኢትዮጵያ እናት ሀገር ትልቅ አባባል ነው ሌላው ደግሞ ስንለምን እንኳን በግጥም ነው ያልካት ነገር በጣም ነክቶኛል
አቶ ቴድሮስኪ ፕሮግራማችንን ከማጠቃለላችን በፊት እኛ ኢትዮጵያኖች ብዙ ይተበቀብናል ብለሃል እንደሚታወቀው እንግዲህ በተለያዩ በዚሁ ምክንያት ብዙ ኢትዮጵያውያን አሜሪካኖች ተከፍተዋል በዚህ አድሚኒስትሬሽን እና እንዳውም በወቅቱ እየተደረገ ባለው ምርጫ ላይ ዴሞክራት የነበሩ ኢትዮጵያውያን አሜሪካኖች ሪፐብሊካኖችን እስከ መምረጥ ደረጃ ሁሉ ደርሰናል ውጤትም እየታየ ነው በዛ ዙሪያ የምትለን ነገር ካለ እድሉን ልስጥህ እስኪ እሺ መቼም አሜሪካ መኖር ካስተማረን አንዱ ነገር የሰዎችን የፖለቲካ አመለካከት ማክበር ነው ስልጡን የሆነ ፖለቲካ ማካሄድ ነው የተማርነው እና አንዱም ደግሞ ስልጡን ፖለቲካ ከሚካሄድባቸው መንገዶች አንዱ ምርጫ ነው እና ለኔ የዴሞክራት እና የሪፐብሊካን ጉዳይ ብዙ የግል እንደ ግል አመለካከታችን ነው እኔ በግሌ ለብዙ አመታት በተለይ ድሮ ኮሌጅ ያለው ፖለቲካል ሳይንስ ክላስ ማር ሶስት ስለ አሜሪካ የመንግስት ስርዓት ስመለከት በጣም ብዙ ይሄ የዴሞክራትና የሪፐብሊካን ጉዳይ በጣም ይስበኝ ነበርና ጉዳዩን በጥሞና ተመልክቼዋለሁና በግሌ ለብዙ አመታት ብዙ የዴሞክራት አጀንዳ አይመቸኝም ባጭሩ ኦኬ እና ደስ ይለኛል አሁን ብዙ ኢትዮጵያውያን አንዳንዱን ነገር እየተመለከቱ እየተገነዘቡት ስለሆነ በጣም ጥሩ ነው ትልቅ ነገር ነው በተለይ ብዙ ማልስማማባቸው ነገሮች አሉ በግሌ እንደው ሌላ ጊዜ እንነጋገርበታለን ግን በተለይ ሶሻል አጀንዳው አንዳንዱ ነገሩ በጣም ለኔ ከኔ ኢትዮጵያዊ ቫልዩ ጋር የማይሄድ ብዙ ነገር አለ ለማንኛውም በዚህ ጉዳይ ግን አዎ የባይደን አድሚኒስትሬሽን እያደረገ ያለው ነገር በጣም አሳዛኝ አስነዋሪ ነገር እና ይሄን ነገር ደግሞ ኢትዮጵያውያን ባለን ድምጽ ባለን ቁጥራችን ብዙ ነው እና ያው ፖለቲካ እንደምታውቀው ሁሉም ፖለቲካ ሎካል ነው ከሎካል ኢሌክሽንስ ጀምሮ እስከ የፌደራል ሌቭል ያለውን ምርጫ ሁሉ በእውነት ይሄንን የኢትዮጵያን ጉዳይ ኮንሲደር በማድረግ ማይንዳችን ውስጥ አድርገን በምርጫ ጊዜ አሁን የሚተርሙም ያው የሚቀጥለው አመት ነውና ይሄንን ነገር ልናስብበት ይገባልና ይሄ ያለው የተጀመረ ይሄ ዌቭ እንቅስቃሴው ጥሩ አቅጣጫ የያዘ ይመስለኛል በእውነት በተለይ ለእናት ሀገራችን ስንል የሚበጀውን ነገር የሚበጀውን ተወካይ የኮንግረስም ሆነ የሴኔት ወይም በሌላም ሎካል በሆኑት ምርጫዎች ይሄንን ነገር ማድረግ ኃላፊነት አለብን አይ ቲንክ ጥሩ ትሬንድ አለ በዚህ በኩል እና ጥሩ እየተካሄደ ይመስለኛል ሌላው ራሱ እንደ ምርጫውም ደግሞ የሚዲያ በተለይ ይሄ ግሎባል ሪች ያላቸው ዓለም አቀፍ ሚዲያንን የሚሉት በኢትዮጵያ ላይ የከፈቱትን ዘመቻ እንዲያቆሙ በተቻለ መጠን ማድረግ መቻል አለ እና ይሄ ደግሞ የተያያዘ ነው በእውነት ብዙውን ጊዜ ሪፐብሊካኖቹን አታክ የሚያደርጉትን ታያላችሁ ሌሎቹ ሲኤንኤንም እና ይሄንን ነገር ደግሞ ከፖለቲካውና ሚዲያውን ካያያዝ ነው ልንጠቀም እንችላለን አንድ ላይ ማለት ነው ይሄ የተከፈተብን ጦርነት ለማስቆም ሁለቱንም ሳይድ መያዝ እና ተገቢውን ምርጫ ማድረግ ያስፈልጋል ብዬ አስባለሁ በጣም ጥሩ አቶ ቴድሮስ እንግዲህ ከጊዜ አኳያ ፕሮግራማችንን ወደ ማጠቃለሉ እየደረስን ነው ከዛ በፊት ግን ኢትዮጵያ ላሉ ወንድም እህቶቻችን ልትመክረው የምትፈልገው ልትናገረው የምትፈልገው ነገርም ካለ እሱን እድል ልስጥህ በዛም አያይዘህ ደግሞ የመጨረሻ መሰናበቻ የምታሰማንም ነገር ካለ ድሮ ልስጥህና ቴዲ ደስ ይለኛል ኢትዮጵያ ያሉት ወገኖቻችን በእውነት ጭንቀቱም እኛ ሰላም ከሆነ ቦታ ሆነን ነው የምንጨነቀው እዚህ በቃ ጤና ሁሉ የምናጣው
ግን ኢትዮጵያ ያሉት ዋናው ኢትዮጵያ ያለው ህዝብ ነው በእውነት ኢትዮጵያ የምድነውም የምትጠፋውም እዛው ባሏት በውስጥ ባለው ህዝብ እና መዳኛውም ኢትዮጵያ ህዝብ ነው በእውነት እና በተለይ ወጣቶቹ ይሄንን በዚህ ብዙ መከራ ያዩ እየሰሙ የሚያድጉትን ወጣቶች አይዟችሁ ልንላቸው ይገባል በተለይ ውጭ ያለን ሰዎች በምንችለው ልናግዛቸው አቅማቸው ልናበረታ ይገባል ምክንያቱም የወደፊቷ ኢትዮጵያ የነዚህ ልጆች ሀገር ነች የምናስረክባቸው ሀገር ምን አይነት ሀገር ነች ምን አይነት ተስፋን የምንሰጣቸው በተቻለ መጠን ነው ከውጭም ቢሆን ብዙ ልናካፍላቸው የምንችለው ነገር አለ ርካሽ የሆነውን ነገር ሳይሆን really አቅማቸውን ሊያጎለብት የሚችል ራሳቸውን ቤተሰቦቻቸውን ማህበረሰባቸውን ሀገራቸውን ሊያግዙበት የሚችሏቸው ብዙ ነገሮች አሉ ከትምህርታቸው ጀምሮ እስከ ሌላው ነገር ድረስ በዛ ልናግዛቸው አይዟችሁ ልንላቸው ይገባልና በእውነት ከምን ጊዜውም በላይ ኢትዮጵያ ውስጥ ያሉ ኢትዮጵያውያን እርዳታችን ይፈልጋሉ በዛ ላይ እንደምታውቀው ብዙ በመቶ ሺህ የሚቆጠር ህዝብ ከኑሮ ተፈናቅሏል በዚህ በውስጥ ባለው ሽኩች እና ሁላችንም በምንችለው አቅም ኢትዮጵያ ያሉ ወገኖቻችን አይዟችሁ በርቱ ልንላቸው ይገባልና በግጥም እንዳጠቃልል ስለጠየቀኝ አንድ አጭር ግጥም ላንብብ እና ይህን ግጥም በተለይ ኢትዮጵያ ላሉ ወገኖቻችን መበረታቻ እንዲሆን እና ዋናው መሰረታችንን እንዳንረሳ እንዳንጥል ምንም ፈተና ቢበዛብን ያው ጠንክረን ኢትዮጵያዊነታችንን ይዘን እንድንቀጥል ሀገራችንም ወገኖቻችንም አይዟችሁ ለማለት ያህል የጻፍኩት ነውና እሷን ላንብብ ጌራ እሺ ለሰው የሚራራ እንግዳ ተቀባይ ጉርብትና አዋቂ ለወገን አለው ባይ ተሳስቦ የመኖር መልካም ባህላችን ደጎች የሞሉባት ሀገር ነበረችን ያ የበጎ ዘመን ያ መሰረታችን የፈሪሃ እግዚአብሔር ግብረገብ ሀብታችን የት ሄዶብን ይሆን ማን የነጠቀን ክፋት ተጠግቶን ደግነት የራቀን ይህንን ሁሉ ግፍ ይህን ክፉ ስራ ይህን ሁሉ ስደት ይህንን መከራ ይህንን ጭካኔ ኢሰብአዊ ደባ ዛሬ የሚጎርፈውን የንጹሃን እንባ ተመልክቶ ይፍረድ አምላክ ይራራልን ወደ ቀደመው ክብር ኢትዮጵያን ይምራልን አመሰግናለሁ ጌራ አሜን አሜን ደራሲና ገጣሚ አቶ ቴዎድሮስ አበበ በጣም ከልብ አድርጌ ነው ማመሰግነው አሁንም በኔ በተከበሩት ተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን ስራ ባልደረቦቼ ስም እንግዲህ በሌላ ጊዜ ደግሞ ሌላ ፕሮግራም ይዘን እንደምንገናኝ አምናለሁ አሁን ለዛሬ ግን በዚህ ፕሮግራማችንን ጨርሰናል በጣም አመሰግናለሁ መልካም ቅዳሜ ዘይስተልኝ እሺ ታንክ ዩ አትሪ እሺ ተመልካቾቻችን እንግዲህ እስካሁን ስትከታተሉ የቆያችሁት ከደራሲና ገጣሚ ከአቶ ቴዎድሮስ አበበ ጋር ያደረኩትን ውይይት ነበር ሁላችሁም በዚህ ውይይት ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነኝ አሁን ደግሞ የሚቀጥለውን እንግዳዬን ይዤ ቀርባለሁ ከአፍታ ቆይታ በኋላ ተመልካቾቻችን ከአፍታ ቆይታችን በኋላ ተመልሰናል አሁን ደግሞ ይዤላችሁ የቀረብኩት እንግዳዬ አብዛኛዎቻችሁ በዚህ በአሜሪካ ነገርም ታውቁታላችሁ ኢትዮጵያ ውስጥም ብዙ ዝናን ያተረፈ ነው በትልቅ ወዳጅነቱ ለኢትዮጵያውያን እና ኢትዮጵያ ስትባል ሁሉ ነገሯን የሚወድ አሜሪካዊ ነው አቶ ማት አንድሪያ ይባላል ከአቶ ማት አንድሪያ ጋር በሚኖረን ቆይታ አሁንም ሁላችሁም ጥሩ ጊዜ እንደምታሳልፉ የተማመንኩኝ አቶ ማት አንድሪያን በእናንተ ተከብራችሁ ተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን ስራ ባልደረቦቼ ስም ወደ ስቱዲዮአችን ስለመጣልን ከልብ አመሰግናለሁ ውይይታችን የሚሆነው በእንግሊዘኛ ነው ሚስተር ማት Mr. Gera. Do you hear me? It's good to see you as always, and it's my pleasure to have you on the Gera Show again. Well, thank you so much for inviting me. Okay, Mr. Matt. As you all know, most of us here and back home worried about our motherland, Ethiopia, and your thought about the current situation in Ethiopia. What do you think? Oh my goodness, where to begin?
I should start out by saying that I'm very distressed about the whole conflict there. I spend many nights getting very little sleep, reading articles, watching videos, trying to check out as many different news sources as I can to try to keep up with what's going on there. I also have many friends in Ethiopia that I speak to very frequently. I have friends who are deeply involved in humanitarian work in the IDP camps. So I'm hearing a lot of firsthand accounts of how people are suffering, losing their homes, losing their farms, losing their villages, being displaced, and then ending up in camps with people that they don't know in strange places with little food and medicine and really not even decent shelter. So yeah, the whole experience of the conflict is very painful for me because I care so much about Ethiopia, because my wife is Ethiopian, although I can say at least on her account that where her family lives in Adama has been very quiet. And so things are not as stressful there as they are elsewhere. But, so I'm just telling you some of the things that disturb me. But then on top of what I just mentioned, I'm very disturbed by the coverage that this conflict has gotten in much of the Western press. It just seems that, so much of the mainstream media is biased toward the TPLF. And furthermore, I have to say that the TPLF has been quite skillful at manipulating the media and really dominating the media and the accounts that come out. And wow, furthermore, I've got to say, as much as I admire Dr. Abiy and support what he's trying to do, I feel that his government has really failed in the public relations sphere. They have not really been at all transparent about what's going on. Mm-hmm. The war really started with the TPLF attack on the Ethiopian Defense Forces northern command posts. Mm. And it was a violent attack. It was an attack that killed many Ethiopian soldiers and resulted in the theft of a lot of munitions and so forth. And the Abiy government never really fully admitted to what was happening or the severity of that attack. I mean, that attack was really like the attack of the Japanese on Pearl Harbor, which precipitated World War II. But because the precipitating event has never been, really clearly defined, a lot of people perceive this as an attack by the government on Tigray, when in fact it was just the opposite. So I know I've said an awful lot, but my feelings are very complex, and there's a lot going on. That is true, Matthew. It's very interesting. But what do you think about the current administration in the U.S.? Do they have the moral obligation? I didn't even get to that. I supported Biden when he ran against Trump. I thought he would, provide a much better government for this country. And I thought also in terms of international relations. But after he was elected, and when I learned that Susan Rice was becoming a part of the administration, ostensibly in charge of domestic policy, I was very concerned, because I remember how fond she was of Meles Zenawi and the whole
TPLF administration. And, they could do no wrong. They were, a democratic government as far as she was concerned. And she was the voice of American foreign policy during the Obama administration. And when she came back, I was concerned. And I my concerns have come home to roost. And I feel that her position has very strongly influenced American foreign policy. Yeah, that's true. As you said, the TPLF is not representing 100% of the Tigray region, but this administration take a side and supported TPLF instead of the officially elected Ethiopian government at this point. So that's as you said, that's very disturbing. But also because of that, most Ethiopian American or here in America or the diaspora was very disappointed, and most Democrat Ethiopian Americans these days, they are going to elect or vote for Republicans. Your take on that? Well, that's what I saw happen very recently in Virginia. Yes, a week ago. There was a real, movement of Ethiopian Americans away from the Democratic Party and supporting Youngkin for governor of Virginia. And the numbers could have been sufficient to have been decisive in that election. What else do you advise to the Ethiopian community here in America overall, when it comes to this situation? I think, yes, I think people just have to, continue to voice their opinions, be in touch with their Congress people and senators. There's actually a bill that was just recently introduced. I can't remember the title of it, but it's something about promoting peace and democracy in Ethiopia. But it could have been written by somebody who is very pro TPLF. But that's going to be introduced, if it hasn't already been introduced, in the Congress, and that has to be fought. I think. The protests, like the one I participated in just a few days ago at the White House, need to continue. But it's not just protests. I mean, people, there need to be more articles. People need to reach out to the, whatever media sources they have and try to get the truth out. Matt, I greatly appreciate for your time. We're about to wrap up our program, but before that, when was the last time that you were in Addis or in Ethiopia in general? I was in Ethiopia for 2 months last year, January and February. It was obviously before this conflict emerged, and it was just before the outbreak of COVID. So my fiance at that time and I did a lot of traveling around Ethiopia. We went all through the southern region to Walaita, Arba Minch, Konso, Turmi, Jinka. We had a really fabulous tour. We also spent time in Adama with her family. So it was a beautiful time. And then we came back to the United States subsequently within about 3 weeks or 4 weeks after our return. That was when the COVID lockdown began. And so when we got married, it was actually during lockdown, and we couldn't even have a public wedding ceremony, which was frustrating. But I was disappointed on that.
Yes, but we've been very much together, and we even during the lockdown, we tried occasionally to get out into the country, out into the mountains, and do hiking and just be in touch with nature to revive our spirits. But it's been a very distressing time for her too, as an Ethiopian, just, knowing what's going on and worrying about the safety of her family and people that she cares about. And so it's difficult for both of us. But we really care deeply about Ethiopia. We're eager to return there. We're aware that right now the State Department is not only advising people against traveling to Ethiopia, but they're even telling all Americans in Ethiopia to get out, which is very disturbing. Do you have any American friends that are in Ethiopia right now? I'm not saying Ethiopian Americans. I know you have a lot of Ethiopian American friends, but no, my best American friend just recently returned. His name is Jamal Countess. He's a photojournalist for Getty Images. He was there for more than a month, and he's been to Ethiopia many times. And like me, he's married to an Ethiopian, and he cares deeply about what's going on there. So he will be a very good person for you to interview. Since you were in Ethiopia, Matt, not too long ago, we've been hearing partial of these conflicts been going on there, the displacements and all kind of things. Have you noticed that time when you travel around in Ethiopia, anything unusual? Well, the one thing that struck me, we went to the, I believe it's called the Oromo Special Zone within Amhara State. It's the north of Shoa, and I saw a number of signs praising Jawar Muhammad. And so, knowing who he was and some of the inflammatory things that he's said, and also really inhumane actions that he's inspired, I was disturbed when I saw signs praising him in areas that we were traveling through. And in fact, these signs were in like Kamise and Kambolcha, which are, towns that were recently taken over by the TPLF. So, excuse me. But anyway, I wanted, if I could, just shift a little bit. I'd like to. As you know, I've been very involved for about 12 years with an organization called Ethiopia Reads. And as you know, our organization builds libraries for children and publishes bilingual books in several of the Ethiopian languages. And I have to say that in this bleak time with so many people suffering, we got a small grant which has enabled us to print and distribute books and provide orientation for families with children in several of the IDP camps in the Somali region and also in the Amhara region and in Oromia. So this, may seem like a small thing, and maybe, people won't be so excited about it at a time when people really need food and medicine and shelter. But I have to say that what we're doing is really bringing hope to kids and to families. And in spite of their suffering, the people have been very, very happy
to have these books and being able to read them to their kids. So it's one little bright light in what otherwise is a pretty gloomy picture. Well, Matt Andrea, it's always a pleasure to have you on a Gera Show, but before I let you go, if you want to say something to the country you love, to the people of Ethiopia and the diaspora community here, and the current government we have here in the US, and then let's wrap up our conversation on that. Well, all I can say is be brave, be strong, pray as my wife and I pray every day for peace and for reconciliation. And don't get complacent, don't become depressed, but stay active, stay vocal, communicate to your government and to our government, and let people know what the truth is about the conflict and why this conflict emerged in the first place, and how much suffering is going on, not just in Tigray, but throughout many other parts of Ethiopia, including Afar, Benishangul Gumuz, the Welega area of Oromia, and the parts of Amhara that have been taken over by the TPLF. So just stay faithful, stay strong. Aizo, okay. And Exabir Esteling. Matt Andrea, it's always a pleasure again. Thank you very much for your time and for sharing your opinion about Ethiopia and the relationship we have with the United States. Thank you again, and hope we will see you soon on a different topic. But for now, have a great day, sir. Ciao. አመሰግናለሁ። ሚስተር ካቻችን እስካሁን ስትከታተሉ የቆያችሁት የጌራ ሾው ላይቭ ፕሮግራም ነው። ከሚስተር ማት አንድሪያ ጋር ያደረኩትን ውይይት ነበር። በዚህ ውይይት ሁላችሁም ጥሩ ጊዜ እንዳሳለፋችሁ እየተማመንኩኝ፣ አሁንም ለኛ አንዳንድ አስተያየቶችንና ሌሎች ነገሮችን ማድረስ የምትፈልጉ ሁሉ በድህረ ገጽ አድራሻችን www.dtv-tv.com ላይ በመግባት ወይም ደግሞ በፌስቡክ ድህረ ገጻችንን ጌራ ሾውን ፈልጎ ላይክ በማድረግና ቤተሰብ በመሆን እንዲሁም ከስክሪናችሁ ስር በመታየት በዩቲዩብ ቻናላችንን ላይክ እና ሰብስክራይብ በማድረግ ቤተሰብ በመሆን ልታደርሱልን ትችላላችሁ። እስካሁን ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው ጊዜ ሌላ እንግዳ ጋር እስከምንገናኝ ድረስ መልካም ቆይታ።